ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል በጌታ በኢየሱስ ክርስቶስ የተወደዳችሁ የዘወትር አድማጮቻችን እንደምናደራችሁ እንደምንሰነበታችሁ ይህ ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ከእናንተ የደረሱንን መንፈሳዊ ጥያቄዎች ምላሽ የምንሰጥበት ልዩ ፕሮግራማችን ነው አድማጮቻችን ስለምታደርጉት ተሳትፎ ከወዲሁ በጣም እናመሰግናለን እጅግ በርካታ ጥያቄዎች ወደኛ ይመጣሉ ብዙ አስተያየቶች ይመጣሉ ለምትሰጡን አስተያየት ገንቢ ሀሳብ ሁሉ እግዚአብሔር ይባርካችሁ እያል ዛሬ ወደ ያዝናቸው ጥያቄዎች እናልፋለን ጥያቄዎቻችሁን ለመመለስ እንደተለመደው ወንጌላዊ ቴድሮስ አበበ ከኔ ጋር በዚህ በስቱዲዮ ይገኛል ቴዲ እንኳ እንደናመጣ እኔም ደግሞ ጥያቄዎቹን የማስተናግደው ወይም የምጠይቀው በእናንተ ስሙኜ ስንታየው ኪዳኔ ሆናለው የጌታ መንፈስ ከሁላችንም ጋር ሆኖ እንግዲህ በምንሰማው ነገር ይባርከን ዘንድ ጸሎታችንና ምኞታችን ነው አድማጮቻችን እነ ግርማ ምምህር ሳይድ እነ እሰይዱ ባለ ያደረሳችሁን እጅግ በጣም ብዙ በርካታ ጥያቄዎች አሉ ወንድማችን ፈለቀ ካሳም የሰጠን ጥያቄ ይዘናል ወረፋው በደረሰ ወይም ደግሞ ተራው በደረሰ ጊዜ እያስተናገድ እንሄዳለን ሳሳችን አጭር ስለሆነ ብዙ ጥያቄዎችን በአንድ ጊዜ መመለስ አንችልም ግን በተሰጠን ሰዓት መሰረት ይቻል ነው ያክል እንሄዳለን ስለዚህ ዛሬ ወደ ያዝነው ወደ መጀመሪያው ጥያቄ ስናልፍ ባለፈው ሳምንት የወንድማችን ምህረቱ ግርማን ጥያቄ መልሰን ነበር ፕሮግራማችን የጨረስ ነው ስለ ጾም ታስታውሱ እንደሆነ ዛሬ ከዛው ቀጥሎ አራተኛ ደረጃ ላይ ያስቀምጠውን ጥያቄ በማንሳት ፕሮግራማችን እንጀምራለን ምህረቱ ግርማ እግዚአብሔር ባርክህ ከአላባና ያደረሰን ምንድ ነው የሚለው ጥያቄው አንዳንድ ቤተ ክርስቲያን በዛሬው ዘመን ስናይ በታምራቶችና ድንቆች የተሞሉ ሲሆኑ ሌሎች ግን እንዲህ አይነቱን የመፈወስና የልሳን ንግግሮችን አናይም ታዲያ ከሁለቱ ቤተ ትክክለኛው የትኛው ነው ልዩነታቸውንስ በምን ላይ ነው የሚል ጥያቄ አንስቷል ይሄ የብዙ ሰው ጥያቄ ነው በነገራችን ላይ ቴዲ ዛሬ በጣም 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 ብዙ ሰዎች እኔ ይገርመኛል ድንቅና ተአምር አለ ከተባለ በወረፋ ሁሉ የሚገባበት ሁኔታ ተጀምሯል ወረፋ ነው እዛ ቦታ ላይ እና ሰው ድንቅና ተአምራት በምን ለየው ታዲያ እውነተኛው አሁን አንዳንዶች ደግሞ ቁጭ ብለው ሲመለከቱት እንግዲህ ከሚያዩት ነገር ይመስለኛል ይሄ ጥያቄ ይፈጠርባቸዋል እውነት ትክክል ነው ወይ የሚለውን እና መጽሐፍ ቅዱስ በተለይ በዚህ በመጨረሻው ዘመን ከድንቅና ከተአምራት ጋር በተያያዘ ያለውን ሁኔታ እንዴት ነው የሚያስቀምጥልን የሚለውን ጥያቄ በዛው ማብረን ብንመለከት ከምህረቱ ግርማ ጥያቄ ጋር ጥሩ ጥያቄ ነው በእውነት ይ በብዙ ሰዎች ዘንድ ጥያቄ የሚያነሳ ነጥብ ነው ግን ወደ መጽሐፍ ቅዱስና ወደ መጨረሻው ዘመን ሁኔታ እንድንሄድ ና እንድንቃኝ ይጋብዘናል ይሄ ጥያቄ ስለዚህ ቀጥታ ክርስቶስ በመጨረሻ ዘመን ስለዚህ ስለ ተአምራት ስለ ድንቅ የተናገረውን በማቴዎስ ምራፍ 24 ላይ ሄደን እናነባለን ከ23 ጀምሮ ምራፍ 24 23 ጀምሮ በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችና ድንቆችን ያሳያሉ እነዚህ ሐሰተኛ ክርስቶሶች ሐሰተኛ ነቢያቶች በመጨረሻ ዘመን ይነሳሉ ብቻቸውን እንደው ዝም ብሎ አለለ መነሳታቸው ደግሞ እዚህ ላይ ሲናገር ክርስቶስ ከድንቅና ተአምራቶች ጋር ነው የሚነሱት የነሱ ድንቅና ተአምራት ደግሞ እንኳን አደለም ይሄ በደንብ መጽሐፍ ቅዱስ የማቀውን ሰው አደለም መጽሐፍ ቅዱስ በደንብ ባውቃለው የሚሉትን እንኳን የተመረጡትን እስከሚያስድ ድረስ እስከሚያንገዳግድ ድረስ እንዴ ማምን ይሄ ሊካድ ይችላል እንዴ ድንቅ ነው እኮ ይሄ ነው ብለው ሰዎቹ እስከሚጠራጠሩ ድረስ ታላላቅ ድንቅና ምልክቶችን ያሳያሉ ታላላቅ ድንቅና ምልክቶችን ያሳያሉ ከዛ ክርስቶስ ሲናገር እነሆ አስቀድሜ ነግራቸኋለሁ እነዚህ ሰዎች ሀሰተኞች ናቸው ግን ታላላቅ ምልክቶች እና ድንቆች ያሳያሉ አስቀድሜ ነግራቸኋለሁ ለምንድን ነው ክርስቶስ አስቀድሞ የነገረን አስቀድሞን የነገረን ምክንያቱ እነዚህ ሐሰተኞች እነዚህ የሴጣን መልእክተኞች ይዘውት የሚመጡት ነገር ድንቅና ተአምር ነው ስለዚህ ቅድም ጠያቂያችን በጥያቄው ላይ እንዳስቀመጠው አንዳንዶች ድንቅና ተአምር ያደርጋሉ አንዳንዶች አያደርጉም እንዴት ነው የምንለየው ብሎ አሁን ግራ እንደተጋባ እንዳትጋቡ መለኪያችው ድንቅና ተአምር አይሆን ድንቅና ተአምርን እያያችሁ የምትሄዱ ከሆነ ጉድ ትሆናላችሁ ያ አይደለም መለኪያችሁ ሊሆን የሚገባው ይሄንን አስቀድሜ ነግሬያቸኋለሁ እነሆ በበረሃ አለ ቢሏችሁ አትጡ እነሆ በእልፍኛ አለ ቢሏችሁ አትመኑ እና የኔ አመጣጥ እንደዚህ አይደለም ይልና ቁጥር 28 ላይ በድን ወዳለበት ወደዛ አሞሮች ይሰበሰባሉ በድን ያለበት ቦታ እኔ እዚህ ቄራ አካባቢ ነው ያደኩትና እዛ ብዙ የእንሰሳ በድን እዛ ይጣላል እና በሚጣልበት ጊዜ አሞሮቹ በቃ እዛ ሲረባ ያለ የሚበላ ነገር አለ አዛ እዛ የሚበሉት ነገር ምግባቸው አለ እዛ በድን አለ እዛ ላይ ይረባረባሉ አሁንም ሰዎች የእግዚአብሔር ቃል አለ ወይ የእግዚአብሔር እውነት አለ ወይ የሰማያዊ መንግስት ዘላለማዊ ህይወት የሚያስገኝ ቃል ይሰጠኛል ወይ አይደለም ጥያቄያቸው እዛ ፈውስ አለ ወይ እዛ ተአምር አለ ወይ እዛ ድንቅ አለ ወይ አንተ ቅድም እንዳልከው ወንድማችን በሰልፍ በቃ በመጠራራት በመፈላለግ ወደዛ በቃ ልክ እንዳሞሮቹ ብሎ ወደዛ ይሄዳል ግር ብሎ ይሄዳል ለምን የሚመለከቱት ድንቅና ተአምራትን ብቻ ስለሆነ ስለዚህ በዚህ ምክንያት እንዳትታለሉ አስቀድሜ ነግሬያቸዋለሁ እንደውም ወደ ማቴዎስ ምራፍ ሰባት ደግሞ በምንሄድበት ጊዜ እግዚአብሔር ትኩረቱ ወይም የክርስቶስ ኢየሱስ ትኩረቱ የሰማይ የአባቱ ፍቃት ላይ የሰማይ የአባቱ ፍቃድ ላይ ይሄ ደግሞ ጸባያችን ባህርያችን ክርስቲያናዊ ባህርያችን እውነተኛነታችን ሀቀኝነታችን ለእግዚአብሔር ትእዛዝና ለእግዚአብሔር ፍቃድ መታዘዛችን እሱ ላይ ነው ትኩረቴ ምክንያቱም በመጨረሻ ዘመን ከዚህ ከማቴዎስ ምራፍ 7 ቁጥር 21 ጀምሮ እስከ 23 ያለውን አነባለሁ እንደዚህ ላል በሰማይ ያለውን የአባቴን ፍቃድ የሚያደርጉ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስት ሰማያት የሚገቡ አይንሰራቸው በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን በስምህ አጋንንት አላወጣንምን በስምህ ብዙ ተአምራት አላደረግንምን ይሉኛል የዚያን ጊዜም ከቶ አላቋችሁም እናንት አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለን እነዚህ ሰው የሚደንቀውና የሚገርመው ነገር እና እዚህ ላይ ጨምሬ ልናገር የምፈልገው እነዚህ ታምራትና ምልክት የሚያደርጉ ቅድምም ክርስቶስ እንደነገረን በማቴዎስ መራፍ 24 ላይ በጌታ በኢየሱስ ክርስቶስ ስም ነው ብዙ ነቢያት አሰተኛ ክርስቶሶች ነው የሚለው አሁንም እዚህ ላይ በስምህ ነው የሚሉት በስምህ እና ብዙ የዋ የሆኑ ጀማሪ ክርስቲያኖች የሚታለሉት እዚህ ላይ ነው ጌታ ኢየሱስ ስም እየተጠራ በጌታ በኢየሱስ ስም እየተባለ ሀሰት እንዴት ሊሆን ይችላል እንዴት ማታለል ሊሆን ይችላል እንዴት የሴጣን አሰራር ሊሆን ይችላል እንዴት የአመፃ ስራ ሊሆን ይችላል ክርስቶስ ስሙ ከተጠራ እውነተኛ ነው ብለው ነው የሚያምኑት ለምን ክርስቶስ ስሙ በተጠራበት ቦታ ሐሰተኛ ዳቢሎስ አይኖርም የሚል እምነት ስላላቸው ነው ከፍተኛ እምነት ስላለ በዚህ በኩል ነገር ግን በስምህ ነው እነዚህ ሰዎች አሁን በስሙ በጌታ በኢየሱስ ክርስቶስ ስም ነው ታምራትን ያደረጉት ነገር ግን እናንት አመፀኞች ከእኔ ራቁ ነው የሚላቸው እናንት አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል እና ስለዚህ አመፀኞች ናቸው ውስጣቸው አመፅ ነው ነገር ግን በጌታ በኢየሱስ ክርስቶስ ስም ነው ሁሉ ነገር የሚያደርጉት ዛሬ ሰይጣን በጌታ በኢየሱስ ክርስቶስም ሀሰተኛ ነብዮች በጌታ በኢየሱስ ስም ብዙ ታምራትና ድንቅን እያደረጉ ነው ያሉት እኛ ግን ነገሮችን ሁሉ ልንፈትንና ልንመዝን የሚገባን በእግዚአብሔር ቃል ነው እና በእውነት የእግዚአብሔር ቃል ምን ይላል ይሄ የሚያስተምር ሰውዬ ወይም የታምራት የሚያደርግ ሰውዬ ይሄንን ቃል ይቀበለዋል ወይ ያምንበታል ወይ ትኩረታችን የቱ ነው በማቴዎስ ራፍ 6 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ምሹ ሌላ ሁሉ ይጨመርላቸዋል ቅድሚያው ለእግዚአብሔር መንግስት ነው ወይ ለሰማይ ነው ወይ ለዘላለም ህይወት ነው ወይስ ለስጋ ነው ዛሬ እኮ በየቦታው ላይ ሄደን በምንመለከትበት ጊዜ ስጋዊ በረከት ነው የሚወራው እንዲህ በገንዘብ ትባረካለህ እንዲህ በሀብት ትባረካለህ እንዲህ ውጭ ሀገር ትሄዳለህ እንዲህ ትሆናለህ እንዲህ ታደርጋለህ ይሄ ነው እንደ እግዚአብሔር ፕላን እናቀሩ ለእኛ የእኛ ያለው እቅድ ጌታ ኢየሱስ ክርስቶስ ሰማያዊ በረከት ነው በዮሐንስ ወንጌል መራፍ 6 ላይ በጣም ልቤን የሚነካ ነገር አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል መራፍ 5 ላይ 5 ምስት ሰዎች እንጀራ በላቸው ከዛ በኋላ አሁን በሚቀጥለው ቀን በጠዋት ተነስተው እሱን መፈለግ ጀመሩ ፈልገው ፈልገው ሲያገኙ ጌታዊ ሆይ ወደ ነው ስንፈልግህ ስንሻህ ነበር እኳ አሉ ስለበላችሁ ነው የፈለጋችሁኛ ላቸው ስለበላችሁ ነው የፈለጋችሁኝ ከዛ በኋላ ትንሽ ቆይ ተላ በደንብ እንድናምንብህ ሌላ ታምራትን ታሳየናለ አላሳይም ነው ያላቸው አላሳይም ረተው አይ አላሳይም ከእንግዲህ ወዲ በአሳ ነባሪ ውስጥ ሶስት ቀን ሶስት ሌሊት እንዳደረ እንደሆናስ እንዲሁ የሰው ልጅ በምድር አፈር ውስጥ እንደዛ ያድራል ከዚህ ውጭ አታዩም አላቸው ረባካሳየን ይልቁንስ ቃሌን ብሉ ስጋይን ያልበላ ደሜንም ያልጠጣ እግዚአብሔር መንግስትን ሊወርስ አይችልም ስለ ቃሉ በነገራቸው ጊዜ ሁሉም ፊታቸውን አዙረው ሄዱ የሚገርመው የመረጣቸው ሌሎች ሰባዎች ነበሩ እናንተ ሄድ ትፈልጋላችሁ ሲላቸው አዎ በለው እነሱ ሄዱ ደቀ መዛሙርቶቹ ጋር አለ እናንተስ ሲላቸው የዛን ጊዜ ጴጥሮስ ግን ብሎ ተናገረ በጣም የሚገርም ነው ጌታ ሆይ ከአንተስ ወዴት እንሄዳለን አንተ የህይወት ቃል አለህ በቃ ጌታን የምንከተለው ጌታ የህይወት ቃል ስላለው ነው ያ ቃል የዘላለም ህይወትን የሚያረጋግጥልን ነገር ነው እሱን እንመልከት ከዚህ ውጪ ታምራትንና ድንቅን የምንመለከት ከሆነ በመጨረሻ ዘመን ሐሰተኛው ነቢይ ሐሰተኛው ክርስቶስ የክርስቶስ ተቃዋሚ ይዞን ወደ ጥፋት ይሄዳል ከዚህ ጥፋት ለማምለጥ በጌታ ቃል ላይ ተመስረተ መቆም እንድንችል እግዚአብሔር ይርዳል እግዚአብሔር ባርክ ቴዲ ጥሩ አድርገ አድርገን ያስቀመጥከው በደንብ ሰፋ አድርገህ ነው ያስቀመ ቴዲ ወደ ቀጣዩ ጥያቄ ስንሄድ ወደ መምህር አሊ ሳይድ ጥያቄ እንደገና እንመልሳለን የመምህር ሳይድ ጥያቄ የአምስተኛው ጥያቄ ላይ ያለው ነው የምናነሳው ምንድን ነው የሚለው አንደኛ ቆሮንጦስ ምራፍ 13 ቁጥር 34 ላይ ሴቶች በማህበር ዝም ይበሉ ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደም ይላል በቁጥር አምስት ላይ ሴት በባህበር መካከል መናገር ነውር ነውና ይላል ነገር ግን አሁን በየቤተ ክርስቲያን ና በየቤተ እምነቱ ሴቶች ትንቢት እናገራሉ አልገባኝም ይን አብራሩልኝ ትንቢት መናገር ብቻም ሳይሆን እያገለገሉ ነው ያሉት በብዙ አገልግሎቶች ውስጥ ሴቶች እየተሳተፉ ነው ያሉት እና ይሄ ጥያቄ በተመሳሳይ መልኩ ሌሎች ማድማጮች አንስተውት ከዚህ በፊት የተመለሰውን አስታውሳለሁ ብዙ ጥያቄ የሚሆንባቸው ሰዎች አሉ ና መጽሐፍ ቅዱስ እንደዚህ ይላል እዚህ ቦታ ላይ ግን ደግሞ በአገልግሎት በጣም ሰፊውን ቦታ እያያዙ ነው ብሎ የሚባል ነገር አለ ና እንዴት ነው ይሄ ነገር ያልገባኝም ብሏል እስቲ ቴዲ አዎ አንድ መጽሐፍ ቅዱስ ለየት ከሚያረገው ነገር አንዱ መጽሐፍ ቅዱስ እነዚህ ስልሳ ስድስቱ መጽሐፍት በጣም እርስ በርሳቸው የሚደጋገፉ እርስ በርሳቸው የሚረዳዱ እና አንደኛው ክፍል ለሌላው ክፍል ማስተዋልን የሚሰጥ ነው እና የመጽሐፍ ቅዱስ አጠናን አደገኛ አጠናን ምን እንደሆነ ለመጥቀስ እፈልጋለሁ ለመምህር አሊ ሰይድም አሁን ወደፊት መጽሐፍ ቅዱስን ሲያጠኑ በአንድ ጥቅስ ላይ ተመርኩዘው አንድ ሀሳብ ላይ መውደቅ የለብንም ሌሎችንም ጥቅሶች ሌሎችንም ቦታዎች ከብሉ ኪዳንም ከአዲስ ኪዳንም እያጣቀስን ከዛ በኋላ እውነት ፍንትው ብሎ የዛ ጊዜ ይታየናል እና መጽሐፍ ቅዱስን ከመጀመሪያ ጀምሮ በምንመለከትበት ጊዜ በመጽሐፍ ቅዱስ ውስጥ ብዙ የሴት አገልጋዮች እናገኛለን በብል ኪዳን ብንመለከት ከሜሪያም ጀምሮ ከሙሴ እህት እግዚአብሔርን አገልጋይ ነበረች በኋላ በራሷ ጥፋት ከእግዚአብሔር አገልግሎት ብትታገድም የእግዚአብሔር አገልጋይ ነበረች እንደነ ዲቦራ የመሰሉ ነቢያት ደሞ በመጽሐፍ ቅዱስ ውስጥ ፈራጅ እንደነበረች በመሳፍንት መጽሐፍ ላይ እነ የመሰሉ ሴት አገልጋዮች ትንቢት ሲናገሩ ህዝቡን ሲመሩ እንመለከታለን ወደ አዲስ ኪዳንም በምንመጣበት ጊዜ እንደዚሁ ሌሎች ብዙ አሉ ከክርስቶስ ጋር ሲከተሉ የነበሩ ሲያገለግሉት የነበሩ ሴቶች እናያለን በጳውሎስ ዘመንም ደግሞ ብዙ አሉ አገልጋዮች በፊልፕሲዎስ ቤተክርስቲያን ውስጥ የነበሩ ሴቶች መሪዎች ብዙዎች ሁሉ እናያለን እና እነዚህን ሁሉ በምናይበት ጊዜ ጳውሎስ በዚህ አሁን በጠቀሱት መልእክቱ ላይ ለምንድነው ሴቶች ዝም ይበሉ ያለው ታዲያ በምናጠናበት ጊዜ በምንመረምርበት ጊዜ መልሱን እናገኘዋለን ምክንያቱም እነዚህ ሁሉ ሴቶች ያሉ እነዚህ ሁሉ ደሴቶች ራሱ ጳውሎስ በቤትሽ ለሚገኝ ቤተክርስቲያን እያለ ለሴቶች አገልጋዮች የቤተክርስቲያን ኃላፊዎች ሁሉ ሲጽፍ እንመለከተዋለን እና ስለዚህ ለምንድነው ሴቶች በጉባኤ ዝም በሉ የተባሉበት ምክንያት በቆሮንቶስ ቤተክርስቲያን ቆሮንቶስ ቤተክርስቲያን ውስጥ የተለየ ችግር ስላለ ነው እና እንደውም አንድ ቦታ ላይም ለፍላፊ ሴቶች ይላቸዋል ለፍላፊ ሴቶች እና በጉባኤ ውስጥ ይተባርቁ ነበር ይለፈልፉ ነበር ይጮሁ ነበረ ሁከት ነበረ አንዲያ ቆሮንቶስ ምራፍ 14 ላይ ተራቸውን እንኳን አይጠብቁም ነበረ በቃ አንዱ የተገለጠለትን ሳይጨርስ ሌላው ይናገር ነበረ ስለዚህ እንዲህ አይነት ሁኔታ ስለነበር በቆሮንቶስ ቤተክርስቲያን ስርዓት እንዲይዙ ያንን ጽፎላቸዋል ይሄ ደግሞ ለወቅቱ ለዛች ቤተክርስቲያን የተጻፈ እንጂ ሁልጊዜ ጊዜ ሴቶች በጉባኤ ዝም ይበሉ ወይም አይናገሩ ወይም አያገልግሉ የሚል እገዳ አይደለም ስለዚህ ይህንን መንፈስ ቅዱስና የእግዚአብሔር መንፈስና የእኛ መጽሐፍ ቅዱስን አመሳክረን ወይም ደግሞ አጣቅሰን ጠቅላላ ሁኔታውን ካላጠናን በስተቀረ በአንድ ጥቅስ ላይ ተመስሎ ተመርኩዘን ሴቶች በጉባኤ ዘምበሉ ተብሏል እዚህ ላይ ተጽፏል አፋችሁን ያዙ ብለን መናገር የለብንም ምክንያቱም ብዙ የሴት አገልጋዮች ነቢያቶች በዚሁ በአዲስ ኪዳን እንኳን ሳይቀር ውስጥ ስለምናገኝ ነው እና ይህንን ምክንያቱን ቀረብ ብለን ከተመለከት ነው ስፔሻ ለቆሮንቶስ ቤተክርስቲያን የተጻፈ መልእክት ሆኖ ነው የምናገኘው እና ሴቶችን በሙሉ ዝም የሚያሰኝ ወይም አፍ የሚያሲዝ ጉዳይ እንዳልሆነ መገንዘብ ይኖርብናል ለማለት ነው እግዚአብሔር ይባርክ ቴዲ ይሄንን ሀሳብ ስናነሳ እንግዲህ ከዚህ በፊትም በአንድ ጥያቄያቸው ላይ በመምህር ሳይድ ለግንዛቤ የሆን ዘንድ ያስቀመጥነው ነገር ነበር መጽሐፍ ቅዱስን ስንጠናው አሁን ቅድም እንዳልከውም ቴዲ አንዷን ብቻ ክፍል ይዘን የምናየው ሳይሆን አጠቃላይ ሀሳቡን ስንመለከት ጥሩ ግንዛቤ ይኖረናል አሁን የቺን ክፍል ብቻ ይዘን ቁጭ ብንል እንደተባለው ይሆናል ግን አጠቃላይ ስ መጽሐፍ ቅዱስን ስንመረምር ግን አሁን እንዳልከው መጨረሻ ላይ ብዙ አገልጋዮችን ደግሞ እናገኛለን የሴት አገልጋዮችን እና ለምን እንደተባለ ከአውዱ እናገኛለን ማለት ነው ያንን እግዚአብሔር ባርክህ ቴዲ እንዲሁም መምህር አሊ ሳይድ እግዚአብሔር ባርክት ቀጥሎም የምንመለከተው የመምህር አሊ ጥያቄ ይሆናል በሶስት ጥያቄ ነው ያስቀመጧቸው እኔ እንደ አንድ ጥያቄ ላንሳቸው እና ከዛ በኋላ ምላሹን እንመለከታለን ምዕራፍ አንድ ላይ ከቁጥር አንድ ጀምሮ እና ቁጥር ስምንት ላይ ስለ መልካምነት እግዚአብሔር ራሱ መስክሯል ከዛ በኋላ ግን እንዳለ መጽሐፉን ስንመለከት እስከ ምራፍ አርባ ሁለት ስንመለከት ምንም በጣም ያሳዝን ነገር ነው እዮብ እየተከሰተው እንዳውም ሰውነቱ መጨረሻ ላይ ሁሉ ቆስሎ እስኪሸት ድረስ ተቸገረበት ሁኔታ አለና እንዳው ይሄ ሁሉ እንዲሆን እግዚአብሔር ለምን ፈቀደ የሚል ጥያቄ ሲያነሱ በሁለተኛ ደረጃ ላይ የአምላክ ልጆች የተባሉት እየው መጽሐፍ ምዕራፍ አንድ ቁጥር ስድስት ላይ እነማን ናቸው የአምላክ ልጆች የተባሉት በሶስተኛ ደረጃ ሳይጣን ወደ ሰማይ ሂዶ ከእግዚአብሔር ልጆች ጋር ተሰልፎ የሚያነጋግር መብት ነበር እንደ ይሄንን መብት እንዴት አገኘው እንዴት አገኘው የሚል ጥያቄ አንስተዋል እንዳው ማውራት ብቻም ሳይሆን እቅዱ ሁሉ እስኪሳካ ደረስ? ጠየቀ የሆነ ነገር የአስኪሳ ካድረስ አግኝተዋል ና ይሄ መብት እንዴት አገኘ የሚል ጥያቄ አንስተዋል እነዚህ ሶስት ጥያቄዎች አንድ ላይ አድርገን መልሳቸዋል ጥሩ ጥሩ ጥያቄ ነው የመጀመሪያው ጥያቄ በኢዮብ ላይ ስለደረሰበት መከራ ነው የሚያሳየው እና ኢዮብ መልካም ሰው ስለሆነ ለምን መከራ ደረሰበት ይሄ እንግዲህ ከጥንት አይሁዳውያን እምነት ጋር የተያዘ ነው ጥንት አይሁዳንም እንደዛ ብሎ ያምኑ ነበረ ሰው መልካም ከሆነ በምድር ላይ መከራ አይደርስበትም ይሄ በተሰወረ ሁኔታ ዛሬም በዛሬ ባለን ዘመናዊ ሰዎችም አእምሮ ውስጥ አለ እና በቃ በጣም ጥሩ ክርስቲያን ከሆን ኳጢአት ካልሰራው ሁሌ እግዚአብሔርን ማከብር ከሆነ በጣም በቃ ጥሩ ቤተክርስቲያን መሄድ ከሆነ ክፉ ነገር አይደርስብኝም ብለን እናምናለን አንዳንዴ አልፎ አልፎ የእግዚአብሔር አገልጋይ የሆኑ ሰዎች ላይ አደጋ ሲደርስባቸው የመኪና አደጋ አለ የተለያየ አደጋ ሲደርስባቸው ይጠይቃሉ አሁን በቅርብ እኔ በጣም የቅርብ ወዳጄ የነበረ አገልጋይ እሱ አደጋ ደረሰበት እና መጣው የጠየቁኝ ያንን ነው እ ለእግዚአብሔር ደፋ ቀና እያለ ሲባክን ይሄ ልጅ እንዴት መኪና አደጋ ይደርስበታል እና ለምን እግዚአብሔር ፈቀደ ለምን ይሄንን እንዲደርስበት እግዚአብሔር ለምን ፈቀደ ለእኔ ያልገባንም ይሄ እንዴት ፈቀደ አንዳንዴ አንዳንድ እንደዚህ በጣም እግዚአብሔር ጥሩ ጸባ ያላቸው ለሰው መልካም የሚያደርጉ ግኑም የሆኑ ሰዎችም በሚሞቱበት ጊዜ ዘመዶቻቸው ሲያለቅሱ እና ሲያዝኑ እንደዛ ይላሉ እና እን ላ ባህር ያልነበረም ወይ የአንተ አገልጋይ አልነበረም ወይ ለአንተ ሲል አልነበረም ወይ ይሄ ሁሉ ነገር ታዲያ ባጭሩ ቀጭኸው ምነው ወሰድከው ብለው ባቸውን ሲያፈሱ እንመለከታለን እና ይሄ የብዙ ሰዎች አስተሳሰብ ነው ከዚህ ጋር በጣም አደገኛ የሆነ ደግሞ አስተሳሰብ አለ ይሄ ደግሞ አደገኛ የሆነ አስተሳሰብ ምንድን ነው እኔ መልካም መልካም ነገር የሚሆንልኝ የምባረከው ለእግዚአብሔር ጥሩ ጥሩ ነገር ስሰራ ነው የሚል ደግሞ አመለካከት አለ ምጽዋት ስሰጥ የተራቡትን ሳበላ ምናምን ሳደርግ እግዚአብሔር ደግሞ ካሳውን ለእኔ ይከፍለኛል በዚህ ምድር ላይ ይባርከኛል ስለዚህ ይሄ ደግሞ ወዴት ያመጣል ጽድቅ በስራ በስራ አማካኝነት በቃ በረከት ማግኘት ስሰራ እኔ እግዚአብሔር የሆነ የሚባርከኝ አይነት ነገር እንደዚህ አርገው የሚያስተሳስብ ይሄ ደግሞ ወደ ጽድቅ በስራ አስተሳሰባችን እንዲሄድ የሚያደርግ አስተሳሰብ አለ እና ይሄ ሁሉ አስተሳሰብ ከዶሮ ጀምሮ ያለ ነው አሁንም በተሰወረ ሁኔታ በሰዎች ውስጥ ያለ ነው ነገር ግን አንድ ነገር ማመን ይኖርብናል ጌታ ኢየሱስ ክርስቶስም ግልጽ አድርጎታል። እሱ በሀጣንም ላይ በጻድቃንም ላይ ዝናብን ያዘንባል እርሱ ለጻድቃንም ለሀጣንም ፀሐይን ያውጣል እና በዚህ ምድር ላይ በምንኖርበት ጊዜ እቺ ምድር በኃጢአት ምክንያት ተረግማለች በእሾሃሜኬላ ታወጣለች ስለዚህ አእምሮ ሰጦናል እግዚአብሔር አስተሳሰብ ሰጦናል በእግራችን ስንሄድ ተጠንቅቀን እና ቦታውን አይተን በትክክል ካልተራመድን እሾህ አለ ይወጋናል አይ ብሎ እሾሁ ይሄኛው ጻዲቅ ሰውዬ ነውእና ቆያል አይልም ሀጢአት ውጤት የተረገመ መሬት ውስጥ ነው ያለ ነው ፕላስ እኛ እንሞታለን ለምን ሟች ነን በቃ ሟች ስጋ ይዘን የምንኖረው በዚህ ምድር ላይ ቸነፈር አለ ረሃብ አለ አደጋ አለ በሽታ አለ ያ እግዚአብሔር ቆይ ጻድቃን ጻድቃኖች እዚህ ጋር አሉና በሽታ በዚህ በኩል አይምጣ ቸነፈሩ በዚህ አይሂድ ብሎ አይከለክልም ያ ነገር ከመጣ ኃጢአተኛውም ጻድቃኑ ያልቃል እና ይሞታል ነገር ግን እግዚአብሔር አንዳንዴ ፕላን ሲኖረው እቅድ ሲኖረው በተአምር ሰው እንዲተርፍ አድርጎ እሱ እንዲከብር የሚያደርግበት መንገድ አለ አሰራር አለው እዚህ ውስጥ ገብተን እንዲና እንዲህ ማለት አንችልም ነገር ግን የኃጢአት ውጤት ስላለ በኃጢአተኛ ዓለም ውስጥ ስለሆን በስጋችን ልንጎዳ እንደምንችል ማወቅ ይኖርብናል እና በኢዮም ላይም እነዚህ ነገሮች በሙሉ የደረሱበት ወይም እንዲደርሱበት እግዚአብሔር የፈቀደበት ምክንያት እንደውም በየው ውስጥ ነው መጽሐፉን በደንብ አድርገው ቢያነቡት መምህር አሊ በደንብ አርገው ቢያነቡት እዮ የሚከራከረውም ያንን ነበር እኔ በጎ አደለውኝ እኔ መልካም አደለውምኝ እኔ ለተራባብልቼ ብልቼ ለአጣ ሰጥቼ አይኑ ለጠፋበት አይን የሆንኩት ለአጣውንትን የሆንኩት እያለ የራሱን ጽድቅ ሲያወራ እንመለከታለን እና ነገር ግን ያ አይደለም ጸጋ ነው በቃ በዚህ ምድር ላይ በሰላም የምንኖረው ወጠን የምንገባው በእግዚአብሔር ቸርነትና በጸጋው አማካኝነት በእኛ አይደለም በሱ ነው ስለዚህ ይህንን ነው በኋላ ተገነዘበና እዮብ ራሱ እጄን በአፌ ላይ ያደርጋለሁ ዝም መናገርም አልችልም። አንተ ትክክል ብሎ እግዚአብሔርን ትክክል እንደሆነ አውቋል ስለዚህ እኛም እግዚአብሔር በስራው ትክክል እንደሆነ እንወቅ ያለ ነው ደግሞ በኃጢአተኛ ዓለም ውስጥ እንደሆን እንወቅ ስለዚህ በዚህ ምድር ላይ አይደለም ዋጋችን ዋጋችን በዚህ ምድር ላይ አይደለም በዚህ ምድር ላይ ስንኖርማ መከራ አለብን ክርስቶስም ሲናገር በዓለም ሳላችሁ መከራ አለባችሁ አይዟችሁ እኔ አለምን አሸንፍ ያለሁ ታልፋላችሁ በዛ ውስጥ በመከራ ውስጥ አለባችሁ ተብለናል በቃ ስለዚህ እረፍት የምናገኘው በአዲሲቱ ኢየሩሳሌም ነው እረፍት የምናገኘው በኪታ ባዘጋጃት በአዲሲቱ ስፍራ ነው እዚህ አይደለም ስለዚህ በዚህ ምድር ታለን መከራ አለብን ለዚህ ነው በኢዮብም ህይወት መከራዎች ያለፉበት ምክንያት ሌላው ወደ ኢዮብ ፈተና ወደዛ ስንሄድ መጀመሪያ የምናገኘው ምንድ ነው የእግዚአብሔር ልጆችም በእግዚአብሔር ፊት ቀረቡ የሚል ነው ከዛ መካከል ተደባልቆ ሰይጣንም አብሮ እንደቀረበ እነዚህ እግዚአብሔር ልጆች እነማንናቸው የሚለውን ለመመለስ መልአክቶች ናቸው ምንም ጥርጥር የለንም የእግዚአብሔር መልአክቶች መልክተኞቹ እነሱ ናቸው እዛ ላይ የምንመለከታቸው እና ሰይጣን እዛ ለመቅረብ እንዴት ቻለ እንዴት እዛ ፊት ለመቅረብ ቻለ ይሄ ክርስቶስ ኢየሱስ ወደዚህ ምድር መቶ በመስቀል ላይ ከመሞቱ በፊት የሆነ ነው እና ልክ ጌታ ኢየሱስ ክርስቶስ በመስቀል ከሞተ እስከሚሞት ድረስ ድረስ ሰይጣን ወደ ሰማይ የሄደ የሰው ልጆችን ያሳጣ ነበር ይከስ ነበር ይመላለስ ነበር ክርስቶስ በመስቀል ላይ በሞተ ጊዜ በዮሐንስ ወንጌል ምዕራፍ 12 ቁጥር 30 ጀምሮ ሄደን በምታነብበት ጊዜ እዛ ላይ የዚህ ዓለም ገዥ ወደ ውጭ ተጣለ አሁን ተፈረደበት ይላል ከዛ በኋላ ወደዛ መውጣት ቀረ አይችልም ከዛ በፊት ግን ይወጣ ነበረ ይህንንም ለማረጋገጥ በራ ዮሐንስ ምዕራፍ 12 ላይ ሄደን ብናነብ እዛ ላይ እናያለን ምን ይላል አሁን ይላል ምዕራፍ 12 ከቁጥር 10 ጀምሮ ታላቅም ድምፅ በሰማይ ሰማው እንዲህ ሲል አሁን የአምላካችን ማዳን ኃይልም መንግስትም ክብርም ስልጣንም ሆነ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከመስከረነታቸው ቃል የተነሳ ነሱ ከበጉ ደም የተነሳ የጌታ የሱስ ክርስቶስ ደም ከፈሰሰ በኋላ ጌታ ክርስቶስ መስዋዕት ከሆነ በኋላ ድል ተነሳ የወንድሞቻችን ከሳሽ ተጣለ ከእንግዲህ ሆዲ አይከስም በቃ ከዛ በፊት ግን እንደዛ እየወጣ ያሳጣ እንደነበረ ነው የምንመለከተው ነገር ግን እግዚአብሔር በኢዮብ ስለሚታመንበት የነበረ እንዲፈትነው ፈቀደ የፈቀደለት ለዚህ ነው ኢዮብ ስለሚታመንበት እዮብን በአንድ ደረጃ በእምነቱ ከፍ ለማድረግ ስለፈቀደ ነው እንጂ እዮብ መከራ እንዲደርስበት ብቻ አይደለም እና እዮብ እምነቱ በአንድ ደረጃ ከፍ እንዲል ሆኗል በዛ ምክንያት እና ሴጣን ለመጥፎ መጣ እግዚአብሔር ለክብር ለወጠው ስለዚህ ይህንን ይመስላል በጠቅላላ በዚህ ዙሪያ ያለው ሀሳብ እግዚአብሔር ባርከህ ቴዲ አድርጋ ስለነበረን ጊዜ እግዚአብሔርን እጅግ አርገን እናመሰግናለን ምምር አሊ ሳይድ በቂ የሆነ ምላሽ እንዳገኙ ተስፋ እያደረግን አድማጮቻችን ካለን ሰዓት አንጻር ፕሮግራማችንን በዚህ ስንቋጭ ሳምንት በሌሎች ጥያቄዎች እንደገና ተመልሰን እንደምንመጣ ቃል በመግባት ነው ወንጌላዊ እግዚአብሔር ይባርክህ ማለት ይፈልጋል በአድማጮቼ ስም አድማጮቻችን በተነሱት ሀሳቦች ላይ ጥያቄ ወይም ተጨማሪ አስተያየት ካላችሁ በስልክ ቁጥራችን 0115 1199 የውስጥ መስመር 242 ብላችሁ ብትደውሉ ልናስተናግዳችሁ ዝግጁ ነን እንዲሁም ደግሞ በመልክ ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖሳ ሳጥን ቁጥር 145 አዲስ አበባ ብላችሁን ብትልኮልን ልናስተናግዳችሁ ዝግጁ ነን የጌታ ጸጋ ከሁላችንም ጋር ይሁን እስከ ሳምንት መልካም ሳምንት